ሳርጌ ከርነግ ማለት ነው። ጨርስ ይገናል ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁ የመደላት ዩቲዩብ ቻናል የተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም። ዛሬ ይዤላችሁ የመጣሁት ሰመክ ሳሉና ወይም የአሳ ወጥ አሳር ነው። እንደምታዩት ይሄንን አሳ ማለት ነው ለሀያ ደቂቃ ያክል በጨው በሎሚ በኸል ዘፍዝፌ ቆይቻለሁ ማለት ነው። አሁን የተቆራረጠው ሰመክ ነው ይሄ። አሁን በደንብ አላቀልቀውም ማለት ነው። ይሄን ተከታታይ መጀመሪያ በደንብ ዘፍዝፌዋለሁ በጨው በሎሚ በኸል ዘፍዝፌ ለሀያ ደቂቃ ያክል አቆይቼ አላቀልቀውም ማለት ነው። በደንብ ቆሻሻው እንደዚህ አሳውን ጽድት አድርጌ አጥቤ አለቀልቄ አምጥቼዋለሁ ማለት ነው። እና የሚያስፈልጉኝ ቅመሞች እዚህ ጋር ሁሉም ስፓይሲ አድርጌ አስቀምጫቸዋለሁ ማለት ነው። ፍልፍል አስወድ፣ ከሙን፣ ቅዝበራ፣ ካሪ ፓውደር አሉኝ ማለት ነው እዚህ ጋራ። ይሄን እርድ አለበት፣ ጨዋለው። ይሄንን ስፓይሲ ያረኩትን ግን አንዳንድ የሻይ ማንኪያ ነው በዚህ የተጠቀምኩት ማለት ነው። ይሄን በአንድ ስፓይሲ አድርገዋለሁ። ይሄ ሁሉንም አላደርገው ማለት ነው። አሁን እንደዚህ በማድረግ አንድ ማንኪያ በቂው ነው። ፋብሪካም አድርጌያለሁ። ፋብሪካ ሩብ የሻይ ማንኪያ ነው ያረኩት። ይሄን በደንብ አሸውና አስቀምጠዋለሁ ማለት ነው። ቅመሙን ብቻ በማድረግ እንደዚህ ውሃውን በመጀመሪያ አንጠፍጥፌዋለሁ ማጥላያ ላይ አድርጌ ማለት ነው። እንደዚህ ውሃ ካል እያለው ካረግ ነው ጥሩ አይመጣም፣ ቅመሙን ይዞት ይወርዳል ማለት ነው። በመጀመሪያ ማዳረቅ አለብን። እሺ፣ እንደዚህ ካረኩ በኋላ ቢያንስ ለ30 ደቂቃ ከድኜ አስቀምጠዋለሁ ማለት ነው። እና ሙዶቼ የሚያስፈልጉን ቅመሞች ጠቅላላ ነጭ ሽንኩርት የተፈጨ፣ ዝንጅብል የተፈጨ ፍሬሹ ማለት ነው፣ እና ቲማቲም የተፈጨ፣ ቀይ ሽንኩርት ያስፈልጉናል ማለት ነው። በኋላ ስጨምር አሁን ይህን ቅመም ኋላ ወጡን ስሰራ ነው የሚጨምረው ማለት ነው። የተረፈውን ከዚህ ተከታተሉ ማለት ነው። እሺ ውዶቼ መጥቻለሁ፣ አሳውን ጠብሼ ማለት ነው። ይህን መስአር ጠብሻለሁኝ። አሁን ቀይ ሽንኩርት አለኝ ማለት ነው። ቅድም የተረፈው ቅመማ ቅመም አለ፣ ሳልሳ ማጃ አለ ማለት ነው። ሎሚ የደረቀው ሎሚ እዚህ ጋራ፣ ዝንጅብልና ነጭ ሽንኩርት የተፈጫለኝ፣ ቲማቲም የተፈጫለኝ ማለት ነው። ወደ አሰራሩ እንገባለን ማለት ነው። ለአሰራር ስገባ እዚህ ጋራ ድስቱን ጥጄ አግኘዋለሁ ማለት ነው። አሳውን የጠበስኩበትን ዘይት ጨምራለሁ ማለት ነው። አሳውን የጠበስኩበትን ብቻውን ጎልድ ከለር ሆኖ እንደ ተላልፏል። ቅመሙን ጨምራለሁ ማለት ነው።
ጨመርኩት ማለት ነው። አሁን ሳልሳ ይባላል። ቶማቶ ፔስቲ ማለት ነው። ሳልሳ ነው። ዋው ሽታ ልነግራችሁ አልችልም። በጣም አሪፍ ነው። ከታረፈ በኋላ በደንብ እቀላቅለዋለሁ ማለት ነው። ይሄ በነገራችን ላይ በቀጭን ወጥ ነው የሚሰራ። በወፍራም የሚሰራ ደግሞ አለ። ይሻላል ሌላ ቪዲዮ አሳያችኋለሁ። በወፍራም የሚሰራ ይሄ በቀጭን ነው። ከዛ ትንሽ ውሃ ጨምራለሁ። የተወሰነ ደቂቃ ያህል እንደዚህ ውሃ ትንሽ እንጨምርበት። የተወሰነ ከተከተከ በኋላ ደግሞ ውሃ እንጨምራለን ማለት ነው። ብዙ ነው የሚሰራው ነው ቀጭን ነው የሚፈልጉት። አሁን በነገራችን ላይ ይሄ አሰራር የዱባይ አሰራር ነው። ይሄ ሁሉም ቤት ይለያያል። እንግዲህ እኔ ያለሁበት ቤት እንደዚህ ነው የሚሰራው ማለት ነው። ከወደዳችሁት ተማሩበት ማለት ነው። እናንተ ሌላ አይነት አሰራር ከሆነ የምትሰሩት በዚህ ገረዱት፣ በጣም አሪፍ ነው ማለት ነው። እንደዚህ ከሆነ በኋላ አሁን ውሃ ጨምርበታለሁ ማለት ነው። እሺ ሀባይቢ ወጣችን ይመስላል፣ እየበሰለ ነው ማለት ነው። በነገራችን ላይ ቀዝበራ የተከተፈ እርጥብ ጨምርበታለሁ አሁን ነው ጨው እየደረሰ ስለሆነ ማለት ነው። እዚህ ጋራ ነጭ ሩዝ እየቀቀልኩ ነው ጨውና አለ ዘይት አድርጌ ማለት ነው። እንግዲህ ይህን ይመስላል። ይወጣ ደግሞ እንገናኝ ማለት ነው። ቪዲዮ ላለማስረዘም እሺ ውዶቼ፣ አሁን ወጣችን ደርሷል ማለት ነው። ይህን ይመስላል እንደምታዩት ሰነታችን። እዚህ ጋራ ሰላጣ ሰርቻለሁ ማለት ነው። እዚህ ጋራ ሩዛችን አለ፣ ነጭ ሩዝ ማለት ነው። ቪዲዮውን ከወደዳችሁት ላይክ አድርጉ ማለት ነው። አስተያየት ያላችሁ ኮሜንት ላይ አስቀምጡልኝ፣ ሼር አድርጉልኝ ማለት ነው። በጣም ወዳችኋለሁ፣ አከብራችኋለሁ ማለት ነው። አመሰግናለሁኝ ቪዲዮውን ወዳችሁና ፈቅዳችሁ ለምትከታተሉኝ ማለት ነው። በጣም አመሰግናለሁ፣ አበረታችሁኝ ማለት ነው። አብረን እንደግላችኋለሁ፣ በርቱ። እናንተም ኢንሻአላህ ስራውን ማለት ያቅልላችሁ፣ ረመዷንንም በሰላም እንቀበለው ያድርገን። ያስቀየምኳችሁ ካለ ደግሞ አፉ በድኝ አፉ ብያችኋለሁ ማለት ነው። በጣም አከብራችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።